የአዲስ አበባ ከተማ በተለይም በደረቅ ቆሻሻ አወጋገድና በተማሪዎች ምገባ ያከናወነች ባለችው ተግባር በዓለም አቀፍ ደረጃ በአርጀንቲና በተካሄደው የሲፎርቲ ጉባኤ ላይ ተሸላሚ መሆኑ ይታወቃል። የከተማ አስተዳደሩ ለዚህ አኩሪ ተግባር የላቀ አስተዋጽኦ ላበረከቱ አካላትም እውቅናና ሽልማት ሰጥቷል። የሽልማት ስነ ስርዓቱ ላይ የተገኙት የኢፌድሪ ፕሬዝዳንት ሳህለወርቅ ዘውዴም የከተማዋ መሸለም ሁሉንም ኢትዮጵያውያን የሚያኮራ ተግባር መሆኑን ተናግረዋል። አዲስ አበባ በትምህርት ቤቶች ምገባ ፕሮግራም ከ133 አገራት ከቀረቡ 251 ተመክሮች ውስጥ በመወዳደር አንደኛ በመውጣት ከ97 አገሮች መካከል በደረቅ ቆሻሻ አወጋገድ ተሸላሚ በመሆኗ ሁላችንንም ኢትዮጵያውያን እንኳን ደስ አለን። በትምህርት ቤቶች ምገባ ተማሪዎችና ከ10000 በላይ ምግብ አቅራቢናቶችን ጨምሮ በርካታ አካላት ተጠቃሚ መሆናቸውን የተናገሩት ፕሬዝዳንት ሳህለወርቅ ዘውዴም የምገባ ስራው ለሀገር መጻኢ ዕድል ትልቅ አስተዋጽኦ እንዳለው ገልጸዋል። ከንቲባችን ክብርት ወይዘሮ አዳነች አቤቤ በእነዚህ ግኝቶች ላይ በመገንባት ከፍተኛ ደረጃ ላይ ወስደውታል። ስማችን ደግሞ በአደባባይ በዓለም አደባባይ ላይ እንዲጠራ አድርገዋል። ለዚህም ከፍተኛ አድናቆቴንና ምስጋና ላቀርብ እወዳለሁ። ዛሬ የትምህርት ቤቶች ምገባ ፕሮግራም ለአስቸኳይ ጊዜ የሚደረግ ጉዳይ አይደለም፣ የኤመርጀንሲ ጉዳይ አይደለም፣ በችሮታ ሲባልም የምናደርገው አይደለም። ዛሬ ተጠቃሚ ከሆኑት 700,000 የአዲስ አበባ ተማሪዎች መካከል አንስቶ ምግብ ከሚያዘጋጁት 10,000 እናቶች፣ የግብርና ምርት ከሚያቀርቡት በርካታ ገበሬዎች፣ አርሶ አደሮችን ይዞ የተፈጠረው ትስስር በርካታ ተማሪዎችንና ቤተሰቦች ለዚህ ፕሮግራም ዋና ተጠቃሚ ሆነዋል። በአገር የወደፊት እድገት ላይ ነው ኢንቨስት እያደረግን ያለ ነው። በአዲስ አበባ ከተማ እየተሰራ ያለው የምገባ ስራ በሀገር አቀፍ ደረጃ ተግባራዊ መሆን እንደሚገባውና ለዚህ ደግሞ ክልሎች በትኩረት እንዲሰሩም ፕሬዝዳንቱ አስገንዝበዋል። የምግብ ፕሮግራም ለልጆች የምናቀርበው ምግብ ፕሮግራም ብሔራዊ መሆን አለበት። አዲስ አበባ ላይ ማደግ አለበት፣ በአገር ደረጃ መስፋፋት አለበት። በዚህ አጋጣሚ ክልሎች ባላቸው አቅም ይህንን ደረጃ ላይ ደርስ ይችል ይሆናል፣ ባለው አቅም ግን የሚችሉትን ማድረግ አለባቸው። በአስከፊ ጦርነት ውስጥ ለቆየችው ኢትዮጵያ ሰሞኑን የተደረሰው ስምምነት ደግሞ አሸናፊዋ ሀገር እንድትሆን አድርጓል። በቀጣይም የጎደለውን ለመሙላት መስራት ያስፈልጋልን ብለዋል ፕሬዝዳንቷም። በዚች ምድር የተከሰተው መከሰት ያልነበረበት ጉዳይ ነው፣ ለህዝባችን የማይገባው ነው። ይህ ስምምነት ሁላችንን አረጋግቷል፣ እፎይ እንድንል ረድቶናል። የእርስ በርስ ጦርነት ውስጥ አሸናፊ ደግሞ የለም። በዚህ ስምምነት በእርስ በርስ ጦርነት አሸናፊ የለም እንዳልኩት ሁሉ በእርስ በርስ ጦርነት አሸናፊው አንድ ብቻ ነው፣ አገራችን ኢትዮጵያ ነች። ካሁን ወዲያ የተሰበረውን በመጠገን የእኛ ስራ ነው። በዚህ ጦርነት የተጎዳው መላ ህዝባችን ነው። ጠባሳ እንዳይተው መጣር አለብን። አንድ ቤተሰብ ነን፣ እትብቱን ልንቆርጥ አንችልም። አገራችንን ወደ ቦታዋ እንመልሳት። እገሌ ለገሌ ሳይባል የሁላችንም ኃላፊነት ነው። አሁን የተገኘው ሁለንተናዊ ሀገራዊ ስኬት በተለይም የኑሮ ውድነትን የሚያቃልልና የስራ ዕድል የሚፈጥር በመሆኑ ሁሉም ኢትዮጵያዊ በመተባበር እንዲሰራም አሳስበዋል።